የተንሻፈፉ የዘፈን ግጥሞች። ከቀድሞ ዜማዎች የተወሰዱ፣ ከነባር ዘፈኖች የተገለበጡ፣ ካንጋፋ ድምጻውያን ተቆርጀው የሚቀርቡ ዘፈኖችና እንደገና በመስራት ላይ የሚገኙ ድምጻውያን የቀደምቶቹን ዘፈን ግጥም እንዳለ ማቅረብ ተስኗቸው ስህተቶቻቸው ህግ መስለው እንዲቀጥሉ ማድረጋቸው ተጠያቂነት የሚያስከትልባቸው መሆኑን አለማጤናቸው በእጅጉ ያስገርማል ያስደንቃልም። በተለያዩ ጊዜያት የቀድሞ ድምጻውያንን ዘፈኖች ኮርጀውም ሆነ አሻሽለው የገለበጡ ሰዎች በዚህ መሰሉ ስህተት ውስጥ ለመዘፈቃቸው ከበቂ በላይ አስረጃዎችን መጥቀስ አይገድም። ባለፈው ስርዓት ፖስታ ቤት አካባቢ ጊዜው የሶሻሊዝም ነው የሚል መፈክር ተሰቅሎ ይታይ ነበር። ከአመታት በኋላ የመፈክሩ ላይ መብራቶች እየተቃጠሉ ሄዱና ጊዜው ዝም ነው የሚለው ብቻ ቀርቶ እንደነበር ልብ የሚሉ ያስታውሱታል። ይሄኛው መልእክት እንኳን በጥቂቱም ትርጉም አለው። የሰዎችን ዘፈን ኮርጀው የሚያዜሙ ዘፋኞች ግጥሞችን አዛብተውና አንሻፈው በማቅረብ ከመፈክሩ ያልተናነሰ ምናልባትም የባሰ የትርጉም መዛነፍ ሲያስከትሉ ታዝቢያለሁ። በጋዜጣዎች ላይ የተወሰኑ ፊደላት ግድፈት ወይም መዛባት ከፍ ያለ የትርጉም ስህተት ሲያስከትሉ ይስተዋላል። ዘፈን ውስጥ ሲሆን ደግሞ ስህተቱ ይገናል፣ ግድፈቱም ይገዝፋል። የቀደምት ዘፈኖች ግጥም በስህተትና በግድፈት የሚያዜሙ ድምጻውያን ስህተቱን ለቀጣዩ ትውልድ ጭምር ትተው እንደሚያልፉ ሊረዱት ይገባል። ድምጻውያኑ እንጀራ የሚበሉበትን ሙያ በፍቅር የሚወዱት ከሆነ ጥንቃቄ እንዲያደርጉ ይጠበቃል። አንዳንዶቹ ካለመረዳት፣ ሌሎቹ ግንዛቤ ከማጣት፣ የተቀሩት ደግሞ ካለመጨነቅ የተነሳ የዘፈን ግጥሞችን አንሻፈውና አንጋደው ለማቅረብ እንደተገደዱ እገምታለሁ። ከነዚህ ድምጻውያን በተሻለ መልኩ በሙያው ውስጥ የሌለ ሰው ስለተዘፈነው ጉዳይ ከዘፋኙ የተሻለ ማብራሪያ የሚሰጠው ለሙያው ባደረበት ፍቅር እንጂ መተዳደሪያው ሆኖበት አይደለም። የራሴን ሙያ እኔ መግለጽ ካቃተኝ ሙያና ስራዬ ጥያቄ ውስጥ መውደቁ ግድ ይሆናል። የዘፈኑ ባለቤቶች መልእክታቸውን በትክክል ያስተላለፉባቸውን ዘፈኖች ለንግድና ለራስ ፍጆታ ከመጣደፍ የተነሳ አዛንፈው የሚያቀርቡና የሰሙትን ግጥም እንኳን መድገም የሚያቀታቸው በርካታ ድምጻውያን ናቸው። ለዚህ ስህተት የሚዳረጉት በአቅምና ብቃት ማነስ ብቻ ሳይሆን ባለማስተዋልና ለዘረፋ ከመጣደፍም ይመስላል። ሰው ያለውን መልሶ ለማስተጋባት የገደል ማሚቶ ኢኮ መሆን ብቻ ይበቃል። የሰሙትን ግጥም ማጣመምና ማበላሸት ደግሞ ከገደል ማሚቶ ማነስ ነው። ያደለው አዲስ ፈጠራ ሰርቶና ተጠቦ ለውጤት ሲያበቃ ያላደለው የተዘፈነውን መልሶ መድገም ይሳነዋል። ከጥቂት ዓመታት በፊት አንተነህ ማመዬ እና ሰለሞን ከበደ በተባሉ ድምጻውያን የተዜሙ የክቡር ዶክተር ጥላሁን ገሰሰ ዘፈኖች ውስጥ የተስተዋሉ እንከኖች ለድምጻውዩና ለስራዎቹ ክብር ፍቅር ከመስጠት ይልቅ ለገበያና ለንግድ የነበራቸውን ጥድፊያ በጉልህ ፍንትው አድርገው የሚያሳዩ ናቸው ለማለት እደፍራለሁ። ከጥላሁን ብቃቶች አንዱ ሐሳቡን በትክክለኛው መንገድ ገልጾ ቃላቶች ተረግጠው እንዴት መባል እንዳለባቸው በግልጽ አብራርቶ ማለፉ ነው። ይሄ ሰውዬ የዘፈነውን በትክክል አለመድገም ማስመሪያ ይዞ አወላግዶ እንደማስመር ይሆንብኛል። ጥላሁን ገሰሰ ስለ ቁንጅናዋ ይብቃኝ ትቼዋለሁ፣ ፍርዱን ለተመልካች ብዬ ትቼዋለሁ ሲል ያዜማውን ዘፈን አንተነህ ማምዬ ባሳተመው ካሴት ግን ስለ ቁንጅናዋ ይብቃ ትቼዋለሁ፣
ፍርዱን ለተመልካች ብዬ አልፈዋለሁ በሚል አንሻፎታል። ጥላሁን ፍርዱን ለተመልካች ብዬ ትቸዋለሁ ሲል እናንተው ፍረዱኝ ለማለት ነው። አጣሞ ያዘመው ልጅ ግን ትቸዋለሁ የሚለውን አልፈዋለሁ ብሎታል። የሚያልፈው ከሆነ ታዲያ ተመልካቹን ምን ፍርድ አስጠየቀው? ሰለሞን ከበደ የጥላሁን ገሰሰን ዘፈኖች ብቻ አሰባስቦ ባሳተመበት አልበሙ ውስጥም ፍጹም የትርጉም ስህተት በሚያስከትል መልኩ የጥላሁንን ግጥሞች ጠምዝዞ ሰባብሮ ነው ያዘመው። ጥላሁን ተወዳጅ በሆነ ዘፈኑ ውስጥ ትዳር ያስጠላሽ በልጅነት ምን ያሻዋል ያንቺ ስሜት የትዳር ቤቴን አፈራርሰሽ ወና አደረግሽውና ሄድሽ እያለ ያዜማል። ታዲያ ሰለሞን ይሄን ዘፈን እንዴት ዘፈነው መሰላችሁ? የትዳር ቤቴን አፈራርሰሽ ውሃ ሞልተሽበት ሄድሽ። የራሱን ውሃ ከየት እንደቀደው አላውቅም። ጥላሁን ገሰሰ ወና ያለውን ቤት ሰለሞን ግን ውሃ ሞላበት። የሙሉቀን መለሰ የፍቅር ዘፈን ግጥሞች ገላጭነትና ስነ ቃላዊ ይዘት ያላቸው እንደሆኑ ብዙዎች ይመሰክራሉ። የሙሉቀን መለሰ የጥንት ዘፈኖችን አሰባስቦ በካሴት ያሳተመው ብዙአየው ደምሴ ግን ከላይ እንደተጠቀስኳቸው ድምጻውያን የዘፈኖቹን ግጥም መልሶ መድገም ተስኖት ደጋግሞ አንሻፎ ሲያልፍና ሲድጠው ይታያል። ሙሉቀን የዓለም ፀሐይ ወዳጆ ግጥም በሆነው ቁመትሽ ሎጋ ነው ዘፈኑ አቤቱ ነው እንጂ ለቁንጅናሽ ዳሩ ተወርቷል ቆለታል ቁመናሽ ማማሩ ቁንጅናሽ ማማሩ ሲል ያዜመውን ብዙአየው እንዲያንጋድደዋል። አቤቱ ነው እንጂ ለቁንጅናሽ ዳሩ ተወርቷል ቆለታል ቁመናሽ ማገሩ። በዚህ ቢያበቃ መልካም ማን ሻፈፉን ይቀጥላል። ሙሉቀን መለሰ ለምድና ጎፈሬ ምን ይሆነኝ ብለሽ ጌጤ መድመቂያዬ ራስ ወርቄ አንቺ ነሽ የሚል ሙገሳ የሚቀርብበትን ግጥም ብዙአየው ለምድና ጎፈሬ ምን ይሆነኝ ብለሽ ጌጤ መውደቂያዬ ራስ ወርቄ አንቺ ነሽ ይለዋል በድፍረት። መድመቂያዬና መውደቂያዬ ትርጓሚያቸውና ፍቻቸው ሩቅ አይደለም እንዴ? አንድ ሰው የሌላውን ዘፈን ለመገልበጥ እንዴት ከካርቦን ያንሳል? አንጋፋ ድምጻውያኖቻችን አሁን ኮፒ ያደረጉ ባሉ ድምጻውያን እድሜ ላይ ሳሉ ነው የራሳቸውን አሻራ ትተው ያለፉት። ኮፒ አድራጊ ዘፋኞች ግን የራሳቸውን አሻራ በማሳረፊያ እድሜያቸው ነው የሌሎችን ሥራ ቀድተው መገልበጥ የተቸገሩት። አንድ ዜማ 7-8 ብር በሚሸጥበት ዘመን የተሰሩ ዘፈኖች ሌሎች ድምጻውያኖችን እንደ ቼልሲ ተጫዋች ባለሚሊዮን ብር ተከፋይ አድርጓቸዋል። ብዙዎቹ ኮፒ አድራጊ ዘፋኞች ግን የተሻለ ዋጋ ፍለጋ እንጂ የተሻለ ዋጋ ሊከፍሉ አይደለም የሚመጡት። በእነሱ ዘንድ 50% ስሜት 50% ስሌት ነው የሚንጸባረቀው። ይህ ሊለወጥ ይገባል። ወንዶች የተጫወቷቸውን ዜማዎች አንዳንዴ ሴቶች ሲዘፍኗቸው እንዲሁ የተንጋደደ ትርጉም የለሽ መልእክት ሲቀርብ እናደምጣለን። ይህ የሚሆነውም የዘፈኑ ሐሳብ በቅጡ ሳይጤን ለአቅመ ዘፈን በመብቃቱ ነው። በአንድ አጋጣሚ አንዲት ሴት ድምጻዊ መድረክ ለማሞቅ ተነስታ ያዜመችው ዘፈን እዚህ ግድም ይጠቀሳል። ድምጻዊቷ የይርጋ ዱባለን ስትሄዱላ የቆየ ዜማ ወደ ወንዴ ጾታ ቀይራ ስታስጨፍር ከትኩረት ማጣት ይሁን በሌላ ምክንያት አንሻፋና ትርጉመ ቢስ አድርጋ ማዜሟን አልዘነጋውም። ጋሽ ይርጋ ራሷን ተሰርታ ወረዳ ክዳኑን እንኳን የቀመሳት ያያትም አይደነ በማለት በአገራችን ሴት ልጅ ብቻ የምትሰራውን የፀጉር አሰራር ይገልጻል። ያቺ ያልኳችሁ ድምጻዊት
ሁሉንም ግጥሞች ወደ ወንዴ ጾታ ቀይራ ትርጉመ ቢስ ዘፈን አቀረበች። ራሱን ተሰርቶ ወረዳ ክዳኑን ብላ የሴቷን ጸጉር አሰራር ለወንዱ ሸለመችው። ይህ አገላለጽ አንድን ወንድ ወይዘሮ ገሌ ብሎ ከመጥራት የሚተናነስ አይደለም። አስቴር አወቀ ያዜመችው የሰላሌው የተሰኘ ዘፈንም እንዳስረጂ ተቀሳል። ይህን ነባር ባህላዊ ዜማ ማህሙድ አህመድና ሌሎች ድምጻውያን ቀደም ሲል ተጫውተውታል። ይህን በሴቴ የተዘፈነ ዜማ አስቴር እንዳለ ወደ ወንዴ ጾታ ቀይራ ስትዘፍነው የሰላሌው ያባብላል ጎፈሬው ከወደ ኋላው ሽንጥና ዳሌው አለችው። በተፈጥሯዊ በረከት ሽንጥና ዳሌ ለሴት ልጅ የተሰጠ ነው። አስቴር እንዳለችው ዳሌ ያለው ወንድ ለማግኘት ብዙ የሚያደክም ሳይሆን አይቀርም። ለወንድ ልጅ ያልተሰጠውን ዳሌ ለማየትም የፈረንጆቹ ጥበብ ወደ ተሻለ ደረጃ እስኪደርስ መጠበቅ ይኖርብናል። ድምጻውያኖቻችን ስለሚዘፍኑት ጉዳይ በቂ ግንዛቤ መጨበጥ ይገባቸዋል የሚለው ለዚህ ነው። እንዲህ ያሉ አገላለጾች በንግግር ቢቀርቡ ይቅርታ ተብለው ሊታለፉ ይችሉ ይሆናል። በዘፈን ሲመጡ ግን ይቅርታም አያስጠይቅም፣ ይቅርታም አያሰጥም። ቸርን ሰንበት። ተወልደ በየነ ተቦርነ አንባቢ ኢዮብ ዮናስ።